ብዙ ጊዜ ሰጥቻለሁ ቆይ ቢችልም ግን ላያችሁና ለመክራችሁ በጉባኤው ደግሞ በኋላ ልጸልይላችሁ እችላለሁ አጭር ደቂቃም ቢሆን እኔ ዝም ብዬ ከሴት ጋር አይደለም ኖረው እና ሚስቴን ሳስብ ልጄን ሳስብ እና እናቴ ሶስቱም አጠገቤ ነው ያሉት አሁንም ስለዚህ በጣም እድለኛ ነኝ አይደል ስለዚህ ስለ ሴት ማውራት አያቀተኝም ጌታ ይፈቅድ ሌላ ጊዜ እንደዚህ ስትሰበሰቡ ሚስቴን ይዣት መጣ ይሆናልና እሷ ናት ማገልገል ያለባት እዚህ ፕሮግራም ላይ ስትመጡ አዲስ አበባ ደግሞ ከመጣችሁ በእንደ ቲም ከመጣችሁ በጣም ጥሩ ጊዜ አብረን ማሳለፍ እንችላለንና ብዙ ጊዜ ጾታን ያማከለ ወሬ ብዙ ላውራ አይደለም ግን በቃ አሁን ወንድ ስለሌለ ልድፈር ያሉ እንዳይገቡብኝ እዛ ያዙልኝ ለምሳሌ እኔ ሚስት በጣም ከመነግራችሁ በላይ በጣም ረዳቴ ነች ረዳት የሚለው ቃል ስጋ ለብሶ እኛ ቤት አለ እና ምታቋት እዚህ እንዳላችሁ አቃለሁ እና አሁን ብዙ ሰው ያሲያስብ አለሁት ቸርች ምናምን ሲል በርግጥ እግዚአብሔር መልካም ነው በአጭር አመት እውነት የማይመስል ስኬት አለኛ መሃል በዚች 3 አመት አካባቢ የኮቪዱን ጨምሮ ማለት ነው ከ2000 በላይ ሰው አለ አሁን ቸርች ውስጥ በየሁለት ወር ተኩልና በየሶስት ወር ብዙ ጊዜ በሚዲያ ታዩት ከሆነ እናጠምቃለን ብዙ ሰው ወደ ኋላ ብሎ የነበረ ይመለሳል እና በጣም ቢዚ ቸርች ታቃላችሁ በዚህ ሰዓት ከሰዓት ላይ በትንሹ 6-7 ፕሮግራም ይኖራል ቸርች ውስጥ እና ጉባኤው እንዳለ ሆኖ አክቲቪቲው በጣም እየሰፋ ልክ ቂጣ የራሱን መንገድ ይመራል ሲባል ታቃላችሁ አይደል ቂጣ አንዴ ነው የምትገምጡት ቂጣውን ቀጥሎቱ ጋር እንደምትገምጡት የሚነግራችሁ ቂጣው ነው ምን ማለት የቆየ ነው የሚገባችሁ አሁን ሰሞኑን እንደተረዳሁት እና አንዴ ነው የምትገምጡት ከዛ ግን ቀጥሎ ራሱ ነው አይደል የሚመራችሁ እንጂ እንደ አይጥ ከዚህም ከዛም አይገመጥም እና የሥራው ሥራ ሥራው ሥራ ሥራው ሥራ ጸሎት ጸሎትን ሚድን ሰው ሌላ ያለ ተጨንቋል አሁን ቸርቹ ተጨንቋል በፕሮግራም ተጨንቋል በሚድኑ ነፍሳት ተጨንቋልና በጣም እውነት ለመናገር ሰክሰስፉል ሆነናል ይሄን ሰክሰስ ያመጣው እግዚአብሔር ከኛ ጋር ስላለ ነው እሱ እንዳለ ሆኖ ግን አንድ ነገር ላወራችሁ ነው እኔ ቆምኩት ብዙ ጊዜ ቲንከር ነኝ እኔ ቲንክ ማድረግ ወዳለው እና ማሰብ ስፈልግ እንበረከካለሁ ተንበርክኬ ረጅም ሰዓት ልቆይ ይችላለሁ የጸለይኩ ላይሆን ይችላል ስቆምና ስንበረከክ ሐሳቤ በጣም ይለያያል ይገርማችኋልና ስንበረከክ በጣም በመንፈስ ማሰብ እንድችል አቅም አገኛለሁ እና ወደ ሥራ ለመግባት ሳስብ ግን ብዙ ጊዜ ወንድም አይደለሁ እና ሲቸግረኛ ያለው እንደገና ደግሞ እንትን አይደለሁም እንዳው እኔ የሌለኝ ነገር ከኔ ስለወጣች ከኔ ጋር የሌለውን ነገር ይዛብኝ ነው ሄደችው ሚስቴ ያው ሴቶቻችን ከኛ ውስጥ አይደል ይወጡት እንደዛ አይደለም እዚህ ሌላ ተስብከት ነው እንዴ ያለው ያው ከወንድ ነው አይተገኘችው ሴት አዎ ስለዚህ ከወንድ ስትገኝ የወንድን አይደል ይዛ ይወጣቸው ስለዚህ ኔጋ ያጣሁት ባህሪ ሁሉ እሷ ጋር ነው ያለው ለማለት ነው ስለዚህ የኔ ሙላት ናት እሷ የኔ ጎደለው ሙላቴ ያለው እሷ ጋር ነው እና በትክክል ሰማታለው ስለሚቀረጽ ታቃለች እሷ ስትሰማው ታያለች ብዬ ሰማታለው ብዙ ጊዜ እና ስሰማት የምታደርገው ነገር ለኔ ምን ያክል አሁን ቸርቹ ይሄን አይነት መልክ ይዞ እንዲቀጥል እዛ የቸርች ልጆች ያቃሉ
ሚስቴ ማለት ምን አይነት ሴት እንደሆነች በጣም አንደኛ ቆንጆ ነች ሁለተኛም ቆንጆ ናት ምልላችሁ ነው በጣም ንቁ ናት አክቲቭ ናት ትጉ ናት ቸርቹን እቤት ይዘው ትመጣለች እኔ አንዳንዴ የቸርቹን ነገር ቸርች ትቼ ለመምጣት ጥራለሁና እሷ ግን ቸርቹን እቤት ታመጣውና እንደዚህ ቢሆን እንደዚህ ቢሆን እንደ አንዳንዴ ከንቅልፍ እኔ ምልህ ብላ ሚድናይት ላይ እንዲ አረ በመዳን ያለ ምልተኛ እና በጣም የታያዘች ነችና በአንድ ነገር ልንገራችሁ ማርቆስ 5 ላይ በጣም የሚገርም አንድ ባህሪ ላይ መክሪያችሁ ነው ጨርሰው ጸሎቱን ምናምኑን ግን ማታ ወይም ነገ ከቅዱሳን ጋር ምስኪን ወንዶች ተቀላቅለዋችሁ ወንዶች ወንድ ምስኪን ነው ታቀላችሁ አምስት 21 ማርቆስ ወንጌል ወጣላችሁ ተገለጠ እሺ 521 ኢየሱስም ደግሞ በታንካይቱ ወደ ማዶ ከተሻገረ በኋላ ልክ ነው ብዙ ሰዎች ወደ እርሱ ተሰበሰቡ በባህርም አጠገብ ነበር ኢያይሮስ የተባለም ከሙክራብ አለቆች አንዱ መጣ ባየውም ጊዜ በእግሩ ላይ ወደቀና ታናሽቱ ልጅ ልትሞት ቀርባለችና እንድትድንና በህይወት እንድትኖር መተ እጅህን ጫንባት ብሎ አጥብቆ ለመነው ከርሱም ጋር ሄደ ኢያይሮስ የተባለው ሰው ነው ለመነው ከዛ አብረው ሄዱ ከዛ ብዙ ህዝብም ተከተሉትም አጋፉትም ብሎ ታሪክ ውስጥ የሌለች አንድ ሴት ዘልቃ ትገባለች አይደል እዚህ ውስጥ ጋባዥ አይደለችም ተጋባዥም አይደለችም ተከተለው ከመሄዱት ህዝብ ውስጥም የለችም ድንገት ነው የምትገባው ባለ ታሪክ ሆና ከ12 አመት ጀምሮ ደሚፈሳት የነበረችም ከብዙ ባለ መዳንቶች ብዙ ተሰቃየች ገንዘቧንም ሁሉ ከስራዋ ባለበት ባሰባት እንጂ ምንም አልተጠቀመችም የኢየሱስንም ወሬ ሰምታ እስቲ ወሬ ሰምታ በሉ በስተኋላው በሰዎች መካከል መጣ ልብሱን ዳሰሰችና ልብሱን ብቻ ይዳሰሰው እንደሆነ እድናለሁ አለችው ሚገርማችሁ ማረስ መያዝ ከፈለጋችሁ ባጭሩ ነው ባጭሩ ማለት መሰላችሁ ወንድ የወንዱ ልመና ሰምታችሁታል የት መተ ጫንባት ነው ያለው እቤት መተ አሁን አንድ የሴትን በተፈጥሮ እግዚአብሔር የሰጣትን የእምነት መንፈስ ባይዘው ወንጌላት ላይ የተለየ የእምነት ልምምድ የተገለጠው በአብዛኛው በሴቶች ነው እና ለእምነትም እና እንደገና ጌታ ለመከተልም የሚሆኑ ከሚባሉ ወንዶች ልክ ሴቶች እንደሆኑ ይታመናል ስለሌሉ ነው እሺ ደፈርኩት እንዳትነግሩብኝ ለባሎቻችሁ እና ወንዱ ያይጠየቀው ምንድነው እቤት መተህ እቤት እጅን ብትጭን ታናሽቱ ልጅ ትድናለች ትሏለች ኢየሱስም እሺ ብሎ የት ሊሄድ እቤት ሊሄድ ማን ይባላል ሰውየው? ኢያይሮስ። ከዛ ተያይዘው ይሄዱ ያለ ታሪክ ውስጥ የለችም እቺ ሴት። ተከታዮች ውስጥም የለችም፣ ጋባዥ ውስጥም የለችም። ብቻ ድንገት ስሟም አይታወቅም። ማን እንደሆነ ስሟ እስከዛሬ አይታወቅም። ብቻ ግን ሴት ነች። እና ድንገት ገባች ታሪክ ውስጥ። እግዚአብሔር ይባረክ። ታሪክ ውስጥ ድንገት ገባች። ይሄ ብቻ አይደለም። የወንዱ እምነት እቤት መተ ነው የሷ እምነት ደግሞ በነካው ነው የወንዱ ልጅ የልጁ ፈውስ የዘገየው በወንድየው በኩል ነው ፈውሷ ቶሎ የሆነው በሴቲቱ በኩል ነው ምን ማለት ነው ሴቶች በባህሪያቸው አጭሩን መንገድ ያያሉ ብዙ ጊዜ እንትን ያቀላሉ ቤቱን ላይፍን የቸርችን አክቲቪቲ በትክክል ሲገቡ እግዚአብሔር በሰጣቸው ጸጋ
እግዚአብሔር ፍጥነትንና ብልሃትን ዕውቀትንም ጭምር ሰጥቷል። እኔ ሴት ብሆን ኖሮ አሜን ልነበር። አይ እኔ ብሆን ኖሮ ነው ያልኩት። እናንተ እንላልኩ እኔ ብሆን ኖሮ ምን ማለት ነው? እኔ በቤቴ በአገልግሎቴ ሆድ ያው ሆድ ነው ማለት ምስቴን እንደዚህ ሆኖ እንደዚህ ሆኖ እንደዚህ እኔ ብዙ ነገር ነግሪያት እንለያያለን። ያን ነው ሐሳብ ጨምቀው ይሄ እኮ ይውል እንዲህ ቢሆን ያልቃል እንዲህ ቢሆን እንዲህ ቢሆን ትለኛለች። ከዛ ያልቃል በትክክል ደግሞ እግዚአብሔር በተፈጠሮ የሰጣችሁ ዊዝደም ነው ይሄ። እግዚአብሔር ተባረከ ይሆን። ይሄ ጥበብ ለበጎ ሲሆን ከወንድየው ይልቅ በፍጥነት የናንተ ነገር እንዲድን ምክንያት ይሆናል። ባጠረ ጊዜ በኋላ ኢየሱስ ሁለቱንም ንጎበኘው የሄደው እስከ ምነታቸው ነው። ሴቲቱ ቀድማ የተፈወሰችው በእምነቷ ምክንያት ነው። ወንዱ ዘግይቶ የተፈወሰው ልጁ በእምነቱ ምክንያት ነው። ምልል ተልፈለክ ካላችሁን እስቲ ባጭሩ ብሎ አንዴ ባጭሩ እግዚአብሔር በሰጣችሁ ድሜ በመትኖሩባቸው ክልል በሰጣችሁ ጸጋ ለምሳሌ አንድ አሮጊትና አንድ ሽማግሌ በአምስት ቁጥሮችና በስድስት ቁጥሮች ውስጥ ተጽፈዋል እና ስለ ጌታ መምጣት የሚጠባበቅ የነበረ ስምዖን የሚባል ሽማግሌ ነበር ይልና በመጽሐፍ ቅዱስ ውስጥ 3 ቁጥር ብቻ የተሰጣት ሴት አለች። ማን ትባላለች? ከሱ ቀጥሎ ሐና። እቺ ሴት 3 ቁጥር ነው የተሰጣት። መጽሐፍ ቅዱስን ባነበባችሁ ቁጥር የትም ቦታ የለችም። 3 ቁጥሮች ብቻ ያጻፋ ነው ወጣችሁ መጽሐፍ ቅዱስ ላይ። ምን ታደርግ ነበር? ታሪኳን በዝርዝር ይናገራል። አግብታ የነበረች ግን ከዛ በኋላ በኋላ የሞተባት ከዛ በኋላ መቅደስ የነበረች ነብይት የነበረችና ግን ይላል ስለ ጌታ መምጣት ወይም ስለ መሲሁ መምጣት ለሚጠባበቁ በኢየሩሳሌም ለነበሩ ስለ እርሱ ትናገር ነበር ይላል። እስቲ አሜን በሉ። ስለማ ይሄ ምን ማለት ነው? እንግዲህ እኔ ሳይኮሎጂ ስንማር ትንሽ ስማር ስላችሁ ጎበዝ እንዳልመስላችሁ እና ባይ ኔቸር ሴት ልጅ የምታስበው በቀኝ አይምሮ እንደሆነ ታውቃላችሁ። አታቁምን? በቀኝ ነው የምታስበው። ወንድ ልጅ ደግሞ ምስኪን ነው፣ በግራ ነው የሚያስበው። እና ከ45 እስከ 50 ሺህ ቃል አንድ ሴት በቀን በአማካይ ትናገራለች። ይህንን የምትናገርበት ምክንያት ሴት ስለሆነች ሳይሆን በቀኝ አይምሮ ስለምታስበው ወንድ ደግሞ መፍዙዝ ነው ወንድ ምስኪን ነው በዚህ ነው እና ከ25 እስከ 30 ሺህ ቃል በቀን ይናገራል ተብሎ ያው ጎግል ማድረግ ትችላላችሁ። እንግዲህ አንድ ጥናቶች አሁን አዳዲስ ደግሞ የሚወጡት በቀን የሚናገሩትን ቃል አንዱ ከፍ ዝቅ የማድረግ ነገር አለና ምን ማለት ነው? ከፍተኛ ንቃት ማሰብ መጠንቀቅ መናገር በሚገርማችሁ ሁኔታ እንዳይሰሙ እንጂ እህቶች ጋር ነው ያለው። ይሄ ብቻ አይደለም ወንዱም ጋር ላይዟችሁ ግን እስቲ ስለ እርሱ ትናገር ነበር በሉ አንዴ። እግዚአብሔር በሰጣችሁ ጊዜ በመትኖሩባቸው ምድር በሰጣችሁ ትዳር ቤት ስራ ኑሮ መስራ ቤት በተሰጣችሁ ደግሞ በአካል ውስጥ ያሉ አገልግሎት ይኖራችኋል። በየሎካል ቸርቾቻችሁ መቼም ቸርች ማህል ሰው እናንተ ማህል ይኖር እንደማይችል አይደል? ሁላችሁም ቸርች ውስጥ ጎበዝ መሆን መትጋት መስራት አለባችሁ። ይሄ እንዳለ ሆኖ በመጽሐፍ ቅዱስ ላይ የታመኑ ምስክሮች ብሎ መጽሐፉ የሚነግረን እናንተን ነው። ወንጌል ከመስበክ ጀምሮ ወንዶቹ ለእንቅልፋቸው ሲመለሱ ቆማ ያለቀሰችው የተገለጠው ሲጂ ስለ እኔ ተናገሪ የተባሉት ቆማ ስለ እሱ ትናገር ነበር የተባሉት እነዚህ ሰዎች ናቸው። ህይወትን የማቅለል የራቀን የማቅረብ ለሚናፍቁ መጥቷል እያሉ አይደል ሚጠባበቁ ነበሩ ገና ይመጣል ብለው ኖ መጥቷል ብላ
እንዲ ያወራች በስምንት ቀኑ እናቱ ማርያምና ዮሴፍ ይዘውት ህፃኑን ወደ ቤተ መቅደስ መጡ ይላል። ያወራች ስለሱ የምታወራው እሱ ወደ መቅደስ መጥቷል። እንደዚህ ለመርቃጩ ስለ እርሱ የሚናገር ከናፍርቶቻችሁን በከፈታችሁ ቁጥር ስለ እርሱ የምትናገሩ እና እግዚአብሔር በሰጣችሁ አገልግሎትና ቤትና ህይወት ደግሞ ባጭሩ መፍትሄ የምታመጡ የመፍትሄ ሰው እንድትሆኑ ለኔ አሁን የተዳራጋሪ ስለሆነ ሳይሆን ተዳር ሁላ እንደሁላችሁ ነው እነት አገልግሎቱ ላይ የቸርቹ አክቲቪቲ ላይ የሚስቴ ሚና ከኔ ያነሰ ከመሰላችሁ ተሳስታችኋል። ትንሽ ብትጠጓት ምን አይነት አስተዋጽኦ እንዳላት የምታቁ ሰዎች አላችሁ። ወደፊት ደግሞ በቲም ብትመጡ በደንብ አገናኛ እቤት መታችሁ ማደርም ትችላላችሁ። በብዙ ደስታ ቤቴን ከፍትላችኋለሁ። ምን ልላችሁ ነው ቤቱ የቀለለው በሷ ምክንያት ቸርቹ ውስጥ ያለው ይሄ የዲቴል ሰው ነች። ዲቴሉን ትይዝልኛለች። እኔንም ደግሞ ከብዙ ጫና ታድነኛለች። ስለ ቆሮንቶስ ብቻ እንዳስብ ታረጋኛለች። እንዴት ነው በየሩቅ የሆነውን ነገር ባጭሩ እንደዛ አይሴት በናካው ይበላ። እኔ ያይሮስ ነኝ እቤት መተ ነው እሷ እንዴ ብታረቀው እንዴ ይሆናል። አጭር መንገድ ጥበብ የሞላው መንገድ። በዚህ ምክንያት ቤቴም ቸርቹም ተውቦ ሚኒስትሪው ተውቦ እየተቀጠለ ነው። እንደዚህ እንድትሆኑ ሁለት ምርቃት። ረጅም ሰው ደግሞ የሚመርቀው ቶሎ ነው የሚደርሰው። ምክንያቱም ነግራቸዋለሁ። እቺ ቁመታችንን የምትወስነው እጢ እዚህ ሜዱላችን አካባቢ ነው ያለችው እንደምታውቁትና ረጅም ሰው ሲሆን ጉልበቷን በሙሉ ስለምትጨርስ ሰውየው የዋህና ቅን ብቻ ይሆናል። አጭር ሰዎች ግን ከነ አቅሙ ስለሆነ መትቀረው ወይ ተንኮለኛ ወይ ጠበበኛ ነው የሚሆኑት። ስለዚህ ለመርቃቹ ነው። ከዛ እንዳርፋት ፈቅዱልኝም ትንሽ እናንተ ኮበስ ናችሁ መቼም ጅንጫንብን አትሉኝም። አሁን በኋላ ነው መልስ መጭ ነው። ለዚህ ነው መርቃቹ ሚያርካኑ ልባሳ እስትጃችሁን አንሱና በድሚያችሁ ዘመን ጠበብ የሞላባችሁና ውስብስቡን የምትፈቱ ሩቁን የምታቀርቡ ከባዱን ቀላል የሚያደርግ ጠበብ እግዚአብሔር በላያችሁ ላይ አድርግባችሁ። በሚሰጣችሁ ዘመንና እድሜ በገባችሁ በወጣችሁበት አይኖ መጽሐፍ ቅዱስ ሲነግረኝ ፍርሃት አያውቁም ስለርሱ ሲናገሩ በድሚያችሁ ዘመን ስለርሱ በመናገር በኢየሱስ ስም ተባረኩ። ምርቃት ግን በእኛ ሀገር ተቆሞ ነው አሜን የሚባለው። አዎ እንዲ ብዬ ለመርቃችሁ አይዛችሁ ጌታ ይባረክ። እንደዚህ ያወራው ራሱ እንደዚህ የተቋጠሩ የሶፍት እንደዚህ ያሉ እንትኖች እጆች ላይ ሲፈቱ ያለ እግዚአብሔር የተቋጠረን ይፍታባችሁ በጌታ በኢየሱስ ስም። ለሰው እንቢ ያለ በተለያየ ነገር እንቢ ያለ ነገር እግዚአብሔር እጆቻችሁ ላይ ይፍታው። የጥበብ መንፈስ በላያችሁ ይፍሰስባችሁ። ሞገስ በላያችሁ ይሆን። እግዚአብሔር ጤና ይጨምርላችሁ። በትጋት ይባርካችሁ። ከሁሉ በላይ በዚህ ምርቃት ለመርቃችሁ ስለ እርሱ በመናገር ተባረኩ። ስለ እርሱ ትናገር ነበር። በኢየሩሳሌም ለነበሩ መምጣቱን ለሚጠብቁና ለሚጽናኑት ለነሱ ስለ እርሱ በኢየሱስም በአፋችሁ ኢየሱስ ይሙላ ተናገሩ። ስለ እርሱ በደረሳችሁበት በምታውቁት ቋንቋ ሁሉ እግዚአብሔር በዚህ ይባርካችሁ። ስለ እርሱ በመናገር ተባረኩ በጌታ በኢየሱስ ክርስቶስ ስም።